ባገር ፍቅር የንቅናቄ ባቡር ተሳፍረን እዚህ መገኘታችን ደስ ይላልና ሁላችሁንም እንኳን ደስ ያላችሁ ለማለት ወዳለሁ። ኢትዮጵያ፣ አቢሲኒያ፣ ሀበሻ ለማገር ውባገር ታሪካዊ ምድር አፈሩ ዓለም የሰው ልጅ ቅሬታ አካል መዘክር ኢትዮጵያኛ ኢትዮጵያ ሁሉም ለዓለሙ ማህበረሰብ የሰው ልጅ ቅሬታ አካልን አርዲ ሉሲያስ ብላም እየሰጠች ሶስት አብርሃማዊ ሃይማኖቶች ማለትም ያይሁዳ አምነትን ክርስትናን እስላምን በረከከ ያማና ያደረ ሁሉ ቃል ኪዳን ተብቃ ለዓለም እየሰጠች ከመሪዎች የፍታዊነት ሰይፍ የሰላ ጥላቻን መጫርስን የሚጨርስ ፍቅር የሚባል ኃይል ካላት አገር በመምጣታችሁ በኢትዮጵያዊነታችሁ ዳግም ደስ ይበላችሁ ለማለት ነው። እኔም በኢትዮጵያዊነታችሁ ኩሩ። እናንተን የመሰለ ትውልድ ያፈራችሁ ሀገር እንደምን ያባገነናውያን ሰለባ ትሆናለች? ይቻላል፣ ሁሉም ይቻላል። አይደለም ህዝብ በር ከፍቶለት የገባው የትላንቱ ለጻውጪ የዛሬ ሀገር ቆራሽ ድንበር አፍራሽ የክፍፍል ፋሽስት ህዋት ቀርቶ የዛሬው የፋሽስት ባንዳዎች እንጀራ አባት የሆነው ወራሪ ፋሽስት ድል መንሳት ተችሏል። በጥቅም በጥራሽ ይቻላል ወንያችሁን አገር በቀሉ ፋሽስት እንዳይመለጥፈው ይቻላል መንፈሳችሁን እንቢ አልተጽህም በሉት። በፋሽስት ላይ ድልን መቀዳጀት ይቻላል ብለን ከቅኝ አገዛዝ ራሳችንን ነጻ አውጥተን ከነጻነት ተራራ ላይ ከፍ ብለን ወጥተናል። ዛሬ ነጻነታችንን መቶ ነው የማይሞሉ የህወሓት ማፊያዎች አሳልፈን ሰጠን ዝቅ ብለን አንወርድምና የቀቢጠ ተስፋ ምንጭ ሆነውን ስሜታችን ሳይሆን ይቻላል የሚለውን ደንዳናውን ልቦናችን ልንከተል ይገባል። ይቻላል እና አይዞን አሉን ወጣቶች፣ አይዞን አሉን ወጣቶች፣ አሉን ወጣቶች። የምንገልበት አላማ ባይኖረንም የምንሞትበት አላማ አለን ያሉን ጀግኖች፣ አይዞን አሉን ወጣቶች። ድምጻችን ይሰማ ባዮች፣ አሉን ወጣቶች። የዞን ዘጠኝ ጦማሪዎች፣ የልጅ አዋቂዎች፣ በእድሜ የታጠቁ ጀግኖች፣ ጠላትን ያራሉ ተምሳሌቶች፣ አሉን ወጣቶች። ከለውጥ በፊት ራሳችንን እንለውጥ። የሥርዓት ለውጥ ለማምጣት ተሞክሯል። የሥርዓት ለውጥ ለማምጣት ከተለያዩ አቅጣጫዎች የለውጥ ድጋዎች ታይተዋል። ለለውጥ የሚደረግ ሂደት ውስጥ ወጥ የሆነ የጋራ ለውጥ ታይቷል። ወደ ለውጥ በሚደረገው ሂደት ውስጥ የአስተሳሰብ ልዩነት ካለ ሐሳብን በማቀናጀት ልዩነትን አግባብቶ መለወጡ ተገቢ ነው። ለውጥ የሚጀምረው ከራስ። እኔ ራሴን ከለወጥ ቤተሰቤን ለውጣለሁ። ቤተሰቤ ከተለወጣ አካባቢዬ ይለወጣል። አካባቢዬ ከተለወጣ አገሬ ይለወጣል። አገሬ ከተለወጠ ዓለም ይለወጣል። እና ስለዚህ ለውጥን ከራሳችን ለመመረጥ ሌላ ሁሉም ልብልን እንደው የሚገባ ነገር ቢኖር ህዝብ የለውጥ ኃይልና ባለቤት ነው። ትላንት የነበሩ መልካም ከሰሩ ደግ ግና ከተሳሳቱ ህይወታቸው በፈጣሪ እጅ ላይ ነው ያለውና በትላንቱ ስህተት ዛሬን አናበላሽ። ዛሬ ካመለጠ አይበለጥም። የዛሬ መበላሸት ለነገ ጥሩ አይደለምና የትላንት እስረኞች አንሆን። ስለ ትላንት ብለን አንታሰር። ጨቋኞች በትላንቱ ስንክሳ አስረውን የነገን እይታ አጋርደውን ዛሬን ሊመነጥቁብን ሲያልም እንተንቀቃቸው። ኢትዮጵያ ህዝብ እንደ አንድ ገላ ሰሜኑ ሲጎዳ ደቡቡን ያመዋል፣ ምዕራቡ ሲጎዳ ምስራቁን ያመዋል። ስለዚህ ተያይዞ መልማት፣ ተያይዞ መብራት፣ ተያይዞ መድመቅ፣ ተያይዞ መበልጸግ ታዲያ ያለን አማራጭ ታይቶ መጥፋት ከፊታችን ተጋርጧል። የደባን ጎዳናን በዘር የቀየሱት የመሰሪዎች አስተሳሰብ ይጠፋል እንጂ እኛ አንጠፋም። የደባን ጎዳናን የቀየሱት ተፋፋዮች ይጠፋል እንጂ እኛ አንጠፋም። አይዞን፣ ይህ ታሪካዊ አንድነታችን አይበጠስም። እነሱ ግን በጥላቻ የበጠሷት ሀገርና ወገን በፍቅር በኢትዮጵያ የፍቅር ትሰፋለች። የታሪካዊነታችን አይበጠስም። እነሱ ለ23 ዓመታት በመላው ኢትዮጵያ የዘረጉት የከፋፍ ለግዛው ስልሰለት ይበጠሳል። መበጠሻው ይቀጥላል። አይቶ የታሪካዊነታችን አይበጠስም።
እኛ በደም የተሳሰርነን እንደ ደግሞ ቀየው በደማችን ይመጣል ባለቀይ አርማው መሰሪ ቀይ ካርድ ዘለዋለን የዋ እንጮ ከነነፍስ አባቱ በድዋን በጸሎት ቀይ ካርድ ሰጠን አረብ እንዴ ቀይ ካርድ የሚያገኘው የሚሰደደው ባለስልጣን እየተበራከረ ደም ቀይ ነው እና ስለዚህ ደም ቀይ ነው አማራ ኦሮሞ ብሎ ተከፋፈል ቀይ ካርድ የሚያሰጥነውና በፍጹም በጭራሽ አንከፋፈልላቸው እንደና ሰውላቸው ይገባ ኦኬ ኮንስታንቲን ያለው ደም ነው ደም ቀይ ካርድ ነው ያንን ድንበር ማለት ቀይ ካርድ ያሰጣል ቁንጫቸው ከነነሳ አባቱ ቀይ ካርድ አግኝተዋል ዳራትና አካባቢዋን አላህ ይስጥልኛ አመሰግናለሁ ማለት ነው ጋይላይ ሙዲ ሀገሬ ልጆች ሆይ የራስ ያርግ ሁሉም የራስ ነው የኔናችሁና ከሰሜንም ሆኑ ከደቡብም ሆኑ ከምስራቅም ሆኑ ከእናንተ ጋር የምትተሳሰር በመሆኔ ወዳቸዋለሁ ሙዲ ሀገሬ ልጆች ሆይ ተረታችሁ ጭቆናን ጣር ላይ የሚከት በመሆኑ በፍጹም በጭራሽ ከመጣላት ተጣቀቁ ሙዲ ሀገሬ ልጆች ሆይ የሚንቆረቆረው ላባችሁ ለጠቋሚው ጎርጎር ቢሆንበታልና አሻሚ እየተባባላችሁ ላባችሁን አስሱ የላባችሁ ዋጋ ውድ ነውና አዎ በአገር ፍቅር ስሜት የሚንቆረቆር ላብ ምንኛ ተወደደ በእያላችሁበት እንቅልፋታችሁ ይሆናል ግን አዎ በእያላችሁበት እንቅልፋታችሁ ይሆናል ግን ቤቱ ባጋጂ ከስክስ ጫማ በለሊት ለሚረገጠው ወገናችሁ እንቅልፍ ለመስጠት የምታደርጉት ጥረት በመሆኑ እረፍት ይሰማችሁ በእያላችሁበት ቦታ ይወጣችኋል ማከፍ ክርስቲሜት በነፃ እንድታገለግሉ አዎ ዛሬ ባገር ክርስቲሜት በነፃ ታገለግሉ ይሆናል ግን ከመንፈስ እርካታ የምታገኙት ግብያ የላቀ ነውና ህዝብን ማገልገሉን ቀጥሉ ግን ጫቋኑ እንዳይገለገለባችሁ አይደለም ከተቋማችሁ አይደለም ከድርጅታችሁ ከአምራችሁ ውስጥም በቀይ ቀይ አርማውን በቀይ ካርድ ልታፋሩ ይገባል ያን ጫቋኑ በመድሮች የምትቆጠሩ በነጻነት በፍትህ ጦት ከሀገር ተሰዳችሁ ይሆናል በቤተሰብ ሀገር ናቆተትም ከለከሉ ይሆናል በሚሊዮኖች የሚቆጠሩ እንዳይሰደዱ ያች አንድ የሆነችው ሀገር ያች አንድ የሆነችው ሀገር ብዙ እንዳትሆን የባህር ማዶ ጥረታችሁ ወሳኝ በመሆኑ ያገር የቤተሰብ ናፍቆትን በጥረታችሁ በልፋታችሁ አካክሱት አውቃለሁ በእያንዳንዱበት ትሰቃያላችሁ ግን ስቃይና መከራ ከአንዲት ሀገር ላይ ተራክቦ በእናንተ ላይ የሚጫን በመሆኑ ሁሌ ደስ በሚል ስቃይ ተሰቃዩ ባባቲ ልክስ ንግግሬ ልባቸው ማንንም ለመበደል አልመኝ ማንም እንዲያጠቃኝ አልሻም ፈጣሪን የምለምነው በደለኛዎቼን ለመከላከል የምወስደውን እርምጃ እንደ ኃጢአት እንዳይቆጥርብኝ ነው አህመድ ዑስማን ይላል አላህዬ ህዋት ጨካኝ መሆኑን አንተ ከኔ በላይ ታውቀዋለህ በአገሬ ህዝብ ላይ የሚያደርሰውን ጭቆና ለመከላከል የማደርገውን ጥረት እንደ ኃጢአት አትቁጠርብኝ ልብ ያለው ልብ በጣም ሰግራለሁ።